አድማጮቻችን እንዴት ሰነበታችሁልን? በነጮት ፕሮግራማችን መተናል እንደተለመደው ወሬዎቻችንም እንዳሉ ናቸው። የዛሬ እንግዶቻችን ደግሞ የሚገርሙ ናቸው። ሁለት እናትና ልጅ ናቸው። እናትና ልጅ ለመጀመሪያ ጊዜ እንግዲህ በአንድ ሙያ ውስጥ ያሉ አንላቸው። እንደውም ማለት ይችላል እንደውም ልጅየዋ ፌመስ ነች። ፌመስ ናት ከእናትየው በላይ። የዛሬው እንግዶቻችን እንዳሉ ሳይመን ትንሽ ለየት ይላሉ። እንደተለመደው ቅዳሜ የነጮት ፕሮግራማችን የሚታየው ቅዳሜ 8 ሰዓት ላይ ነው በተለመደው ሰዓታችን። የነገው ፕሮግራማችን ግን በተለየ መልኩ እንግዲህ ሰሞኑን በማስተዋቂያም ስትከታተሉት ነበር በተለየ መልኩ ከ30 አመታት በላይ በቴሌቪዥን አይተን የማናውቀውን ተወዳጁን የቀድሞ አርቲስት አንጋፋው ሙሉቀን መለሰን ፕሮግራማችን ነገ ነው የሚታየው። በጣም ቲጂ ኢትስ ፕሪቪሌጅ በነገርሽ ላይ ቲጂ እንግዲህ አንጋፋው የቀድሞ አርቲስት ሙሉቀን መለሰ ሲዘፍን ሳይሆን ዘፈን ያቆመበት ሰዓት ላይ እኔ አልተወለድኩም ነበር። ቤቢ ማሙሽ እንዳት አምስለድሜ ሳይሆን በጣም የሚገርም ነው። ምክንያቱም ብዙዎቻችን አይደለም ሲዘፍን ማየት እንኳን ሲያቆም እንኳን ማየት አልቻለም እና እጅግ በጣም የሚሰራጩ ስራዎች እስካሁን ድረስ ሁላችንም ልብ ውስጥ ያለ ዘመን የማይሽረው በርካታ አመታት ከኢትዮጵያም ከወጣ ረጅም አመታት አስቆጥሯልና ብዙ ሰው እንግዲህ ሙሉቀን መለሰ የት ነው ያለው ምን እየሰራ ነው የሚገኘው አውርቶም ስለማያውቅ ምን ይላል የሚለው ስሜት ብዙ ቻይምሮ ውስጥ ላይ ያለ ነው። ስለዚህ እንግዲህ ለዚህ መልስ ይሰጣል ብለን እንገምታለን። የነገው ፕሮግራማችን ከወዲሁ ያስተዋወቀን የሰነበት ነው። አሁንም ለተመልካቾቻችን መናገር እንፈልጋለን ነገ ከቀኑ በ8 ሰዓት በልዩ ዝግጅታችን ከአንጋፋው የቀድሞ አርቲስት ሙሉቀን መለሰ ጋር ታገኙናላችሁ። ወደ ዛሬው ፕሮግራማችን ግን ስንመጣ እንግዶች አሉን እንዲሁም በተጨማሪ ተለያዩ ወሬዎችን ይዘናል። ካፍታ ቆይታ በኋላ እንመጣለን። ወደ ወሬ ፕሮግራማችን መጥተናል። እንደተለመደው ቲጂ ጋር ነው ያለው። ኦኬ የመጀመሪያው ወሬ ከወደ ኢትዮጵያ ነው። ሰሞኑን እንግዲህ ብዙ ሰዎች ያቃሉ ዛም በቦታ የነበሩ በርካታ ተመልካቾች የተገኙበት በሚሊኒየም አዳራሽ ታላቅ የሙዚቃ ዝግጅት ነበር። በዛ ዝግጅት ላይ ከወጣት እስከ አንጋፋ የኪነ ጥበብ ባለሙያዎች ተሳትፎ ነበር። ከነዛም ከአንጋፋዎቹ የጥበብ ባለሙያዎች ውስጥ ማህሙድ አህመድና አሊቢራ ዋነኞቹ ነበሩ። በእለቱ ማህሙድ አህመድ እዛ ፕሮግራም ላይ ለመገኘቱ እንግዲህ ብዙዎችን አስገርሞ ነበር። እንዲሁም ያው የጤና መታወክ እንደገጠመው በተለያዩ ሚዲያዎች ላይ አድምጣችሁ ነበር። እንደተባለውም እውነት ነው ማህሙድ አህመድ ትንሽ የጤና እክል አጋጥሞት ፕሮግራሙ ላይ ሊገኝ አልቻለም። ከዛ በፊት በነበረው አንዳንድ መድረኮች ላይ እንዲሁ የጤናው ሁኔታን በተለያየ አጋጣሚ እንደደከመው ሲገልጽ ነበር። ይዛንም እለት በዚህ ምክንያት ነው ሊገኝ አልቻለው። እሱ ያለው አሜሪካን ውስጥ እንደሆነ መረጃዎች ደርሰውናል። ሆኖም ግን እንግዲህ ማህሙድ አህመድን አንጋፋውን ድምጻዊ ማህሙድ አህመድን በአካል አግኝተን ምን አይነት የጤና መታወክ እንደገጠመው እንዲሁም ስላለበት ሁኔታ ለማነጋገር እየሞከረ ነው። አሁን ምን ሞክራለን እንዳገኘን ግን መረጃውን ወደ እናንተ ለማድረስ እንሞክራለን። ከዛ በተጨማሪ ደግሞ በእለቱ ዝግጅቱ አድማቂ ከነበሩት አንጋፋ ድምጻዎች አንዱ አሊቢራ ነው። አሊቢራ ላይም እንደዚሁ ሰሞኑን ይሄ ሳይሞቱ ሞቱ የሚል ዜና በጣም ከመስማት አሁን ወደ ማናደር ተቀይሯል። ለሚያናደርን ታቀያለሽ እንዴ? ያልሞቱን ሰዎች ሞቱ ብሎ ማውራታቸው ሳይሆን እኛም ደግሞ ተቀብለን አልሞቱም እያልን ስናወራ ምንም ማረጋጭ አማራጭ የለም። ምክንያቱም ሰዎቹ ያልሞቱትን ሰዎች ያልታመሙትን ሰዎች ሞቱ እያሉ ዜና ላይ ማውጣት ከፌስቡክ ላይክ ያለፈ ምንም የሚያስገኛቸው ጥቅም አለ ብዬ አላምንበትም። እና ይሄ ነገር እንግዲህ በየጊዜው እኛም እንደ አይነት ነገሮች ሲወጡ የተሳሳተ መረጃዎች በጣም ከመናፈሳቸው በፊት ማስተካከያ ማስተባበያ መስጠት ተገቢ ነው። አሊቢራ በጥሩ ጤንነት ላይ እንደሚገኝ ሁሉም ሰው ያውቃል። እና ባካችሁ አሁንም የፌስቡክ በተደጋጋሚ እንላለን የፌስቡክ ፔጅ ከፍታችሁ እንደዚህ አይነት ስራ የምትሰሩ ሰዎች ባካችሁ ይህንን ነገር አቆሙ ነው የምንለው። አንዳንዶቹ እንግዲህ ቲጂ ፐርፐስሊ ተነስቶ መቼም አንድ ሰው የሚያደርገው ነገር ይኖራል። ከዛ ውጭ ደግሞ የሆነ አንድ እንደዚህ አይነት ትኩስ ወሬ ያገኙ ይመስላቸው እና አንዳንድ ሰዎች ብዙ ተከታይ ያላቸው ራሱ ቶሎ ያወጡታል። እንግዲህ አንድን ሰው ሞቷል ብሎ ከማውራትና ፌስቡክ ላይ 1000 2000 ላይክ ከማግኘት ምንሽ ምንም አይጠቅም ነገር ነው። ምንም ነገር የለውም። በደንብ መደረግ ያለበት ብለን የምናምነው እኛ ምንድነው ተአማኒ የሆኑ ሚዲያዎችን እነሱን መርጦ ብቻ መከታተል፣ ከዛ ውጪ ደግሞ በሁለት በሶስት መንገድ ለማጣራት መሞከር ነው ከመወራቱ በፊት ማለት ነው። ይሄንን ነው ማለት ምን ይችላል። የመጀመሪያው ወሬያችን ይሄ ነበር። ከቀጣይ ወሬ ጋር ካፍታ ቆይታ በኋላ ጠብቁን። እሺ ተመልካቾቻችን፣ አሁን ደግሞ ሁለተኛ ወሬ ላይ ደርሰናል። እንደተለመደው ደግሞ ሁለተኛ ወሬ ያለው ሳይመን ጋር ነው። እንደተለመደው ሁለተኛ ወሬ እንግዲህ እዚህ አሜሪካ ነገር በተደጋጋሚ ስናወራው ነበር። ባሳለፍነው ፕሮግራማችን ላይ አንድ ፌስቲቫል ነበረ። በሰሜን አሜሪካ የሚገኙ ኢትዮጵያውያኖች እንዲሁም ከሌላ ከአውሮፓ ማገር የመጡ ሰዎችን የሚያገናኝ ሰፋ ያለ የሶከር ቶርናመንት ነበረ። እንግዲህ ስለዛ ሶከር ቶርናመንት ብዙ አውርተናል። እንግዲህ ባሳለፍነው ሳምንት ቶርናመንቱ አልቋል። መዝጊያ ፕሮግራሙ እጅግ ልዩ ነበረ።
ዛሬ ግን እኛ ልናወራ የፈለግነው ምንድነው ከዛው ከቶርናመንቱ ጋር በተያያዘ ብዙ የተዘጋጁ ኮንሰርቶች ነበሩ ለመጥቀስ ያክል የአብነት አጉናፍርና የጃኪ ጎሲ እንዲሁም ደግሞ የጎሳይ ተስፋ የሚሳናቸው ኮንሰርቶች ነበሩ መጀመሪያ የነበረው የአብነት አጉናፍርና የጃኪ ጎሲ ተደርጎ በጥሩ ሁኔታ አልቋል እንግዲህ በሚቀጥለው በአርብ ዕለት ይመስለኛል መዝጊያው ፕሮግራም ላይ የኢትዮጵያ ቀን ይባላል ላይ የጎሳይ ተስፋ ኮንሰርት ተሰርዟል እና ያ በጣም በሶሻል ሚዲያ ላይ መነጋገሪያ ነበር ለምድን የተሰረዘው የሚለው እና አንቺም ትጫጣርተናል እንግዲህ ጎሳይ ተስፋ አንድ ኢትዮጵያ ውስጥ የሰራው ኮንሰርት ነበር ከዛ እዛው ኮንሰርት ላይ እንግዲህ አስተራወቀም ሰርታበታለች እንግዲህ አንድ አንድ ተቃዋሚዎች ያ የፖለቲካ አክቲቪስቶች አሜሪካን ሀገር የሚገኙ ይሄ ነገር አልተዋጠላቸውም ወይ ደስተኛ አልነበሩም እና እዚህ አሜሪካን ሀገር የሚሰራው ኮንሰርት ላይ እንዳይሰራ ተቃውሞችን ሲያደርጉ ነበር ከዛም ጋር ተያይዞ ህዝቡ የሚሰራው እዛው ያለው ህዝብ አጠቃላይ እንዳይሰራ አርጎታል ከዛው እጭ ደግሞ ጎሳይ ካለ መስራቱ ጋር በተያያዘ ጎሳይ አንድ ፌስቡክ ፔጅ ላይ ጻፈው ነገር ነበር ጎሳይ መልክቱን ያስቀመጠበት መልክት በ100% ወድጃዋለሁ በጣም ጥሩ አድርጎ ገልጾታል ይሄንን እኔም 100% እጋራዋለሁ እኛም በነጮት ሾ በነጮት ፕሮግራማችን ስም ማስተላለፍ የምንፈልገው አርቲስት የህዝብ ነው አርቲስት የአርቲስት ስራ ለህዝብ ስራውን ማቅረብ ነው በአንድ ጎን እንደ እንጀራ ማይት እንችላለን መተዳደሪያቸው ነው በማንኛውም መድረክ ላይ ገንዘብ ተከፍሏቸው ስራቸው ማቅረብ ካለባቸው የማቅረብ መብት አላቸው በሁለተኛ ነገር ደግሞ እንዳመለካከትም የሰውን መብት ማክበር አለብን ሰዎች በፈለጉት አመለካከት ሊኖራቸው ይገባል እንኳን አይደለም ዲሞክራሲ ሰፈነችባት ዓለም እንግዲህ ምሳሌ በመጥቶን ሀገር ላይ የኖርን ይቅርና በማንኛውም ቦታ ላይ ሆነን የሰዎችን አመለካከት ማክበር አለብን እኛ የአክቲቪስቶችንም ሆነ የድምጻያኖችንም የማንኛውንም ሰው መብት እንደምናከብረው ሁሉ ማለት ነው አይደል ሁላችንም ማክበር አለብን የሰውም ድምጻይ ጎሳይ ተስፋዬ እንግዲህ በርካታ ህዝብ እንደሚያቀው ከድምጻይነቱ ባሻገር የምናቀበት ምንም አይነት ነገር የለም ሁሌም ድምጻዊ ነው በጣም ድምጸ መረዋ ብዙ የማይረሱ ስራዎችን ይሰራልን ድምጻዊ ነው አስተራወቀንም ጨምሮ ከዚህ በፊት እሷንም በዚህ ጉዳይ ላይ አወርተን ነበርና አሁን እንግዲህ የምንኖርባት ዋሽንግተን ዲሲ አካባቢ በሰፊው እየተወራና እየተነገረ የመጣ ነገር ነው ድምጻያኖች እዚህ መድረክ ላይ ዘፍነው ነበር እዚህ ቦታ ላይ ታይተው ነበር ይቅርታ ካልጠየቁ አይሰሩም የሚባል ነገር አሁን በጣም እያስተዋልን ነው አይደል ይሄ ነገር ደግሞ በጣም ከሚገርመኝ ነገር ልንገርሽ እስቲ አንድ ሰው የሆነ ጥፋት ሰራለ ብለሽ ይቅርታ ሲያደርግ እንግዲህ ይቅርታ ነኝ እንዲህ እንደያን ነገር ሰርቻለሁ ይባላል አሃው አርቲስቶች ይቅርታ ሊጠይቁ ሲወጡ ማለት ነው ይጠይቁ ችግር የለም ሰው ልጅን የሰው ልጅ ነን ኢየሱስ ክርስቶስ ነው አይደል እዚህ ምድር ላይ ሲመጣ አጥያትን ሳይሰራ ያለፈው አዎ ሰው ልጅ ጥፋት ሊሰራ ይችላል ጥፋት ሰርቻለሁ ብሎ ይቅርታ ሊጠይቁ ሲመጡ እኔ እና ጥፋት ይቅርታ ማለት አለም ይቅርታ ኢትዮጵያ ህዝብ ምንድነው ጥፋት ምንድነው ጥፋቱ ኮንሰርት መስራት ነው ወይስ ምንድነው ወይ ጉቦ ተቀበልሃል ወይስ ምንድነው ይሄ ነገር ክሊር ሊደረግ የሚገባ ይመስለኛል ከዛው ጥያቄ ነው እንደነሱ አመለካከት እዚህ ጋር ተቃውሞ ያቀረቡትንም ወይ ቦይኮት ያደረጉትም የራሳቸው አመለካከት ያላቸው ዊ ሪስፔክት ዳት አከብራለሁ እሱ ነው ሁላችንም እናከብራለን ግን አንድ ነገር አሁን በጎሳይ ጋር ወሬው ስለ ጎሳይ ስለሆነ ጎሳይ ያን ኮንሰርት ሊሰራ ሲመጣ በመጀመሪያ ደረጃ የጎሳይ ኮንሰርት እንደሆነ አውቆ ሰው ትኬት ገዝቶ ገብቶ አዳራሹ ሞልቷል መጀመሪያ ነገር ምክንያቱም ህዝቡ ተቃውሞ ከነበረበት አይመጣ ትኬቱን አይገዛም ይቀራል ማጆሪቲው ህዝብ እንግዲህ ገብቷል እዛ አዳራሽ ውስጥ እንደዛም ሆኖ ኮንሰርቱን ሳይሰራ ይሏል ጎሳይ ያቀረበው መልእክት እንግዲህ አሁን እዛ ፕሮግራም ላይ አክቲቪስት የነበሩትም ይሄ ነው መልእክቱ ይሄ ነው ኢትዮጵያዊነቴ ብሎ ገልጿል እንግዲህ አንድ ሰው ከመናገር ውጪ እንደ አርቲስት ሐሳቡን ከመግለጽ ውጪ ምንም ማድረግ አይችልም ይሄን ያለው ነገር ሁላችንም ያየነው ነገር ነው ከዛ ውጪ ኮንሰርቱ በዛ መልኩ ከሚቀርበው አዘጋጆቹ ያረጉት ነገር ምንድነው ያው ላሶ ከፍሎ ስለገባ ጃኪ ጎሲና አብነት ለምን ያቀርቡ የሚል አይነት ነገር እና ያሰቡት በጊዜው እነሱ ሊያቀርቡ በሚመጡበት ሰዓት ደሙ ከፍተኛ ሌላ እንደዚህ ተቃውሞ ተነሳ because ሌት ሆኖ ነው የመጡት እነሱ ጋር ምንም ጥፋት የለም ምክንያቱም የነሱን ኮንትራክት በጊዜያቸው ሰክሰስፉል በሆነ መልኩ ሰርተዋል እዚህ ጋር ነበርው ግን ያው ከቨር ለማድረግ ነው የመጡት ያ ነገር ተነሳ በዛ መልኩ ነው እንግዲህ ያለቀው አዎ በጣም ሰው አክባሪ ትሁት የሆነ ድምጻዊ ነው ጎሳይ አሜሪካን ሀገር መጥቶ በጣም በርካታ ሰክሰስፉል የሆኑ ኮንሰርቶችን አድርጓል በቅርቡ እንኳን ከድምጻዊ ቴዲ አፍሮ ጋር በጋራ ሆኖ የሰሩት የማይረሳ ታሪካዊ የሆነ ኮንሰርት ነበራቸው ስለዚህ ወደፊትም ለአሜሪካ ለሚኖሩ ኢትዮጵያኖች መተህ ቆንጆ ኮንሰርትን እንደምታዘጋጅኛ ባለሙሉ ተስፋ ነኝ ይሄም ነገር ደግሞ አሁን ከፔጅ ላይ ከየለጠፍከው ነገር ሁሉም እንደሚገባቸው አንደርስታንድ እንደሚያደርጉ ይሄ ነገር ወደ ኋላ እንደሚተው ተስፋ እናደርጋለን ይሄን ይመስላል እንግዲህ ሁለተኛ ወራችን ካፍታ ቆይታ በኋላ እንመጣለን ጠብቁ ወደ ሶስተኛ ወሬያችን ተመልሰናል ሶስተኛ ወሬያችን ነው እዚ ፍላየር ላይ ያለው ወሬ ነው ሳይመን እንግዲህ ምንድነው እኔ ለጥበብ የተሰኘ አንድ ልዩ ዝግጅት
ተዘጋጅቷል እዚህ በለንበት ሜሪላንድ ውስጥ ማለት ነው። ይህ ዝግጅት እንግዲህ ያዘጋጀው ማኮሳ ማርኬቲንግ እና ኢቨንት ከጣይቱ የባህል ማዕከል ጋር በመተባበር ነው ዝግጅቱን ያዘጋጀው እኔ ለጥበብ የተሰኘው ፕሮግራም። ይህ ፕሮግራም ገቢው ለጣይቱ የባህል ማዕከል ግንባታ እንግዲህ ይህ የጣይቱ የባህል ማዕከል ግንባታ ከረጅም ጊዜ ጀምሮ ሲወራለት የቆየ ነው። ለእኛ እዚህ አሜሪካን አካባቢ ለሚኖሩ እንዲሁም ከአሜሪካም ውጭ በተለያዩ ዓለማችን ክፍል ለሚኖሩና በተለያየ ጊዜ ወደ አሜሪካ ለሚመጡ እንዲሁም ራሱ የጣይቱ የጥበብ ማዕከል በተለያዩ ዓለማችን ክፍሎች ይዞራል የተለያዩ የጥበብ ስራዎችን ይዞና ለዚህ ማዕከል ግንባታ የሚውል ነው የዚህ ኢቨንት ገቢ። በዚህ እንግዲህ ዝግጅቱ የተለያዩ ድምጻያኖችን የጥበብ ባለሙያዎችን ኮሜዲያኖችን ያሳተፈ ነው። በዚህ ዝግጅት ላይ የግራሚ አዋርድ እጩ የሆነችው ወይናው እንደሰብ ዋንኛው የዝግጅቱ ተጋባዥ ነች። ከዚህም በተጨማሪ አንጋፋ የጥበብ ባለሙያ ምንወዳት ማሪቱ ለገሰ በለቱ ትገኛለች። ከዚህም በተጨማሪ ያው የጥበብ ማዕከሉ መስራች አለም ፀሐይ ወዳጆ ኮሜዲያኖቹ መስከረም በቀለ ከበቦ ገዳና ትግስት ንጋቱ ቲጂ ይገኛሉ። መድረኩን የሚመራው ተመረስገን አፎርቅ ነው። እንዲሁም ማሲንቆ ተጫዋቹና ድምጻዩ ግዛቸው ተክለማርያምም በእለቱ ይገኛል። በዚህ ዝግጅት እንግዲህ ዲጄ ፋትሱ የሙዚቃ ስራውን ይቆጣጠራል ተብሎ ይገመታል። ዝግጅቱ የተሳካ እንደሚሆን ከወዲሁ እንግዲህ ካሉት ሰዎች በመነሳት መገመት እንችላለን። በዝግጅቱን መሳተፍ የምትፈልጉ በዚህ በዋሽንግተን ዲሲ እና አካባቢ የምትገኙ ኢትዮጵያኖች መግቢያው እንግዲህ ራታችሁን ይጨምራል $49 ነው። $49.99 ያቺ አሜሪካ ዋጋ ነች $49.99 እንግዲህ ዋናው ነገር አላማው ነው አርቲጂ አላማው 50 ብር መከፈሉ 49 ብር መከፈሉ ሳይሆን አሜሪካ ነገር ላይብረሪ የለንም የኢትዮጵያ መጽሐፍ እንዲሁም ስለ ኢትዮጵያ የተነገሩ ነገሮችን ምናበት የለንም። የጣይቱ ማዕከል ደግሞ ዋንኛ አላማው እንደዛ አይነት ለኢትዮጵያ እዚህ ዲኤምቪ ያለሚገኙ እንዲሁም የተለያየ ስቴት ለሚገኙ ሰዎች ማበርከት ነው። እንግዲህ አንድ አለች ምንላት ሳንኮፋ የሚባል ሻይ ቡና መጠጣበት እንግዲህ የፕሮፌሰር ኃይሌ ገሪማ ቤት ነው። እዛ አንዳንድ ኢትዮጵያን የተመለከቱ መጽሐፎችን ማግኘት ይቻላል። አሁን ግን የጣይቱ ማዕከል አላማው እንደዚህ በሰፊው ተለቅ ያለ ላይብራሪ ለማዘጋጀት ነው። ሁላችንም ይሄን ሰፖርት እናርግ። 4999 እንደው ግፋ ቢል ያው ምግቡ ያው ራቱ አንድ 20 ብር ግምቱ 30 ብር አለ። አይ እኔ መስላል እንግዲህ ካፍታ ቆይ ተባለ እንምጣ። ወደ መጨረሻው ወሬ መተናል። እንግዲህ የመጨረሻው ወሬ ኢምፓወር ዘ ኮሚኒቲ ዊኬንድ የተሰኘ እንግዲህ በቅርቡ እዚህ አሜሪካ ነገር ኮንቬንሽን ሴንተር ውስጥ የሚዘጋጅ አንድ ትልቅ ምስራቅ አፍሪካን አጠቃላይ የምስራቅ አፍሪካ የሚገኙ አሜሪካ ነገር የሚገኙ ሰዎችን የሚያካትት አንድ ፕሮግራም አለ። ይህ የሚዘጋጀው እንግዲህ ሄለን ሾው ያው ኢቢኤስ ላይ እንግዲህ ሄለን ሾው የምታውቁ ነው ተወዳጅ ከሆኑ ሾዎች መካከል አንዱ ነው። ሄለን እዛ ላይ በመሪነት የምትገኘው እሷ ነች። እንግዲህ እዚህ ላይ ምንድን ነው ዋናው አላማቸው እዚህ አሜሪካ ሀገር የሚገኙ የምስራቅ አፍሪካ የሚገኙ ሰዎችን በኤዱኬሽን በትምህርት በጤና እንዲሁም በአርትና ኢንተርቴንመንት በፋይናንስ በደንብ ሰው እውቀት እንዲጎበኝ ለማድረግ ነው ዋና አላማቸው። ከትምህርት ጋር በተያያዘው ብዙዎቻችን እዚህ አሜሪካ ሀገር ላይ አነስ ያሉ ስራዎችን አነስተኛ ክፍያ ያለባቸውን ምንሰራ ሰዎች አለን ምን አይነት ትምህርት ብንማር በአጭር ጊዜ ውስጥ ጥሩ ገንዘብ ማግኘት እንችላለን የሚለውን ነገር እንዲሁም ደግሞ ከጤና ጋር በተያያዘ አንድ ሰው ምን አይነት ኒውትሪሽን ወይም ጤናችንን ለመገንባት ምን አይነት ነገር መጠቀም አለብን ምን አይነት ምግብ መመገብ አለብን የሚለውን ነገር ብዙ ነገሮችን የያዘ ነው። እንግዲህ አርትና ኢንተርቴንመንትም እዛው ኢትዮጵያን አርቲስቶች ይገኛሉ ድምጻውያን እና ለህፃናት የተለየ አቀባበል እንደሚደረግላቸውና ልዩ ነገር እንዳላቸው ተናግረዋል። እንግዲህ ለህፃናት በነፃ ነው አዋቂዎች የሚገቡት በ10 ብር ነው። እዚህ አሜሪካ ነገር የሚገኙ ትልቅ ሾዎች እንደ ኮጆ ሾው አይነት ሾዎች ይመጣሉ ተብሎ ይጠበቃል። እንግዲህ ፕሮግራሙ የሚሆነው ኦገስት 26 ቅዳሜ ቀን ነው። ኮንቬንሽን ሴንተር ነው። አሪፍ ዝግጅት ይመስላል። እጅግ በጣም ጥሩ ዝግጅት ነው። ምክንያቱም ብዙ ነገር የምናቅበት ነው። ላይክ ስራ ለማግኘት የሚጥሩ ሰዎች ብዙ የሚሰጧቸው ምክሮች አሉ ከባለሙያ ጋር በተያያዘ ይሄን ይመስላል። እንግዲህ አዎ በጣም ቆንጆ ይመስለኛል። በዚህ ዝግጅት ላይ እንግዲህ በመስራቅ አፍሪካ የሚገኙ የተለያዩ ባለሙያዎች ናቸው የሚገኙትና ጥሩ ትምህርት እናገኝበታለን። ቀደም ሲልም የገለጽነው የእኔ ለጥበብ የተሰኘውም ዝግጅት እንዲሁ ጁላይ 21 ማለትም ጁላይ 21 2017 ነው ዝግጅቱ የሚካሄደው። እንግዲህ ሁለቱንም ዝግጅቶች እንድትታደሙ ከወዲሁ ጋብዘናቸዋል። የሰሞኑ የሳምንት ወሬዎቻችን እነዚህ ነበሩ። ከአፍታ ቆይታ በኋላ ከሳምንቱ እንግዶቻችን ጋር እንመለሳለን። በያላችሁበት ጠብቁ። እሺ እንግዲህ ሳይመን ዛሬ አንተ ነህ እኔ ልሳን የምትሆነው ብድር በምድር ማለት ይሄ ነው እንግዲህ ረግምሽ ነበር ማለት ነው ባንዲን ተስስቂ ነበር። እንግዲህ ተመልካቾቻችን እንግዲህ እዚህ ሀገር አየሩ በተቀያየረ ቁጥር ጉንፋን ይዘንና ድምጻችን እንደዚህ ይሆናል። በጣም ያ ሲዝኑ እዚህ ሀገር እንግዲህ አራት ሲዝን አምስተኛ ሲዝን ይጨምራል የፍሉ ሲዝን ብለው ላይላሉ የጉንፋን ብዙ ሰው የሚታመምበት ወቅት ነው።
anyways, can you unchill oil? The money yum zari and getting idems, even Shkazilal, Buzu, Botonimi, Cotter, Simon, you know, Malathan. Earl. And I got actually ingri, Zi Hagar Muna Agarbit, the social media, Ukanate Gunats, who Jigberkatas a witcher. Catholic Sawitch, Smachon, Nesmin Rasun, Unimania, Mipal Takala, the Facebook come to a hundred with Am Tawak is an even a son. This is a witcher, the social. Liluchum and Duba Nichot page, Rossi take a photo page, and Dalu Kazihitan Agrinaber. Lamani Yongan, as I betalate Kuratachin and he is Abunim to his Anatochalu, Maver and Regat Celeb Milokwatch of video, which but I'm Zenayat Rafuna. Migram to set watch on Ethamel Catanello, San Sucha. Gizar Rodamu, the social media lay, but I'm Zufolors Calacho, but I'm told Dajkun, Uncle Limit Rashachuanda Nutsu, yet me to Dajno Milo Lemet, but I'm told Dajina, very meat in Nishwanich, is our ingratching, Guratacho, and not all lech, not on the Zitoak in it, especially on the ebstv, Becker with a yellow Zeman, it's a new Mirta Dramale, Mittawulich. Bukunjana drubuzu gizashin fallech, so starat gize, Ethiopia and American agar, ngidi nasunachu gizashin. Majemara kan nati yon. Oden nati yon chamara, majemara kwanda na metash rewit. Kwanda na kwenyachu. Beda mung kwanda salish bekrimi, odi kust leji ya yon, almost darswal. Aw. Seyth nat wand. Seyth nat. Aw, hulet tenya seyth. Darswal liyalsh, darswal liyalsh, seyth nat wist. Aw. Wanda kwarga, wanda. Darswal malet, tu li wun. Yen zami balo, by the way, irgizna. And then in here, Gazunim Rasir Guzuni, is coming to show zips when no denometer or sensu. Sensu Buzuzi born to meet Antipal and Lezano Lamanium Gondesarch. Quadipal. Xavier Miskin. Legitian Grisador, but I'm the social media of Slave, but I'm talking. Observe check off and Swan Chicken to them Simon Dallo. በተለያየ ቁንጅና ድድሮች ተወዳድረሽ ሚስ ለመባል በቅተሻል እዚህ አሜሪካም ኢትዮጵያ በተጨማሪ ደግሞ የተለያየ ፊልሞች ላይም ተውንሻል አሁን በቅርቡ ደግሞ በኢቢኤስ ቴሌቪዥን የሚተላለፈው ዘመን የተባለ ታዋቂና ተወዳጅ ድራማ ላይ ተተውኛለሽ ግን የሚጀምረው ቁንጅና ድድሮ መሰለኝ አይደል እውነት ነው አዎ ከሱን ጀምር ከዛን ጀምርኩት አዎ ከሱን ጀምር አዳማ ሚስ ካልቸር አዳማ ነው የተባለሽ መጀመሪያ ሚስ ቱሪዝም አዳማ ሚስ ቱሪዝም አዳማ ከዛ በአመቱ ደግሞ ሚስ አዳማ ተበሻል አዳማ እኔ ብቻ ነኝ ቆንጆ ይያልሽ አው ያለ ነው አዳማ በጣም ቆንጆ አገር ነው እንደዚህ አይነት ፕሮግራሞች ይዘጋጃሉ ብዙ ጊዜ ከተማው ላይ ከተማው ይሄ በስነ ጽሁፍም ይሁን በዳንስም ካየህ ብዙ ጊዜ አይደለም እናም እንደዚህ አይነት እንቅስቃሴዎች አሉ ከተማው ውስጥ ነቃ ያለነን እውነት ነው እና አስቤበት ባይሆንም አላ አይደለም የሆነ ቦታ ለመሄድ ከሆነ ሰዎች ጋር ለመጫወት እንጂ ስለውበት ማስብ ቁንጅናዬን አልጠራጠርም ግን ያን ይሃል እንደዚህ ራሴን መጠበቅ ዘናጭ ወይ ስላንዳን ነገሮች ማቅለጅ አልነበርኩም በሰዓቱ ግን እድፍረቱም ጨዋታውም አላ አይደል ምንም ስለማይመስለኝ ነበር የጀመርኩት ፕሮግራሙን ያው አሸነፍኩኝ መለብሰውንም ልብስ ምናምን በአግባቡ አላቅም ነበር ስቴጅ ላይ ማን ይመራሽ እጅሽን ይዞ ነይ እስቲ ዛንስ መወዳደር አለብሽ ቆንጆ ነሽ ብሎ ሞር ኮንፊደንስ እንዲኖር ፎቶ በጣም መነሳት ወዳለሁ ከድሮ ኦኬ እና ፎቶ እንደሚባል ፎቶ ቤት አለ ከተማው ላይ በጣም የታወቀና እዛ ሰራተኛ በሉኝ ቤተሰብም ነኝ በጣም ሄዳለሁ እዛና እንደዚህ አይነት ነገሮች ሲዘጋጁ በፎቶ ቤቱ በኩል ነው የሚያልፉት ፎቶ የሚያነሳቸው እነሱ ነው ማስታወቂያ ይሰራል እዛ እናም ስለዚህ ቅርብ ነኝ ለመረጃው እዛ እና የመጀመሪያም ተመዝጋቢ ልሆን እችላለሁ ተመዝግቤ የነበረ የጀመርኩት የሚስ አዳማንስ ተወዳደሪ ሚስ ቱሪዝም ይቀድማል ግን ከዛ ፊት እኮ ትምህርት ቤት ውስጥም ተወዳድረሻል አይደል ትምህርት ቤት ውስጥ ከሱ ነው የጀመረልሽ ትምህርት ቤት ማስታወቂያ ሲነገር ሰማንና እንዴ የሚዘንጡ ሴቶች የሆነ የሚቀቡ ሴቶች እና የሚያስቁኝ ነበር በጣም ይለም ያሳፍረኝ እኔ ብቻ ነኝ ልጅ ለቤተሰቦቼ ታላቅ እህት እና ምን ይለኝም እና እንደዚህ ማቀው ሰው የለም ራሱን የሚጠብቅ መስታወት ላይ የሚቆም ዘንጦ የሚወጣ ሰው አላቅም እና ሳይ ጓደኞቼ ነው የትምህርት ቤት ምናምን ይገረማሉ ይለም ጻቁራ እንዴ እኔ እናቴን አትሰፈር ሹሩባ ምናምን ተታሰረኝና ጻቁራቸው ለቀው ሲመጡ ወይም ለጌት ያለ ነገር አርገው ሳይ እደነቅ ነበርና እንደ ማሾፍም ያረጋናል ከጓደኞቼ ጋር እንደ እኔ ብዙ ማይዘንጡም ጓደኞች አሉ ፌቨር የምትባል ጓደኛ ይመጥ ምናምን ሄደ ልናያቸው ነው ሄድ ነው ልንስቅልና ሾፍ እና ማይወዳደር ሰው መግባት አይቻልም ብለው መለሱ እኔ ምን አሰብኩ ብንገባ ተወዳዳሪ ነን ብንል ያስገቡናል ብለን ገባን
ሌሎቹ ያፍራሉ በጣም ወንዶችም አሉ ደሞ ናዝሬት ብዙ ጊዜ ወንዶችም ቁንጅና ድር ይዘጋጃል ወንዶችም ስላሉ ሌሎቹ ሴቶች ያፍሩ ምናምን ስለነበር እኛ ደሞ የሆነ ሰዓት ላይ እንደምናቆመው ስለምናቅ በቃ ማን ነው የሚጀምረው ሲባል በጣም ፊት ምን ጀምረው እኛ ነበርና እንደ ቀል ጥሩ ልምድ አገኘን እና ከመጨረሻ ላይ ወጣት አልቻልን ማጣሪያውን አለፈን ምናምን ያፍ እንትን የውሸት ነው ማለት አልቻልንም ልብስ ነበራችሁ ግን ስትገቢ እንዴት ላይክ መወደድ በቃ በትምህርት ልብሳችን ነበር ምን ለማመደው የመጨረሻው ቀን ግን ሲመጣ የቀል ስለነበር አልተዘጋጀንም ቤት አላማከርንም ምናምን ያገንዘብን ምንም ከቤተሰብ ነው የምናገኘውና እኔ ጓደኛዬ ናት ያመጣችልኝ ሚዜ ሆና የለበሰችው ልብስ የእናቷን ጫማ አመጣችልኝ ከመረክ ጀርባ ተሰጠኝ እሱ ልብስ በዛ ነው እንትን ያለውና ለእናቴም ለአባቴም እዛ በሰው ስልክ ነው ደውዬ በቃ እንደዚህ ተወዳጅኩኝ ነውና አላልኩኝ እና ውጤቱ በጣም አሪፍ ነበር እንዳጋጣሚ ጓደኛዬ ነበረች አንደኛ ያወጣችው እኔ ሁለተኛ ወጣሁኝ ጥሩ መነቃቂያ ሆነልኝ ከዛ በኋላ ያልኩሽ የከተማው የሚስቱሪዝም ሲጀመር ይሄ ዩኒቨርሲቲ ነው ወይስ ሃይ ስኩል ይያለ ሃይ ስኩል ይያለ አጼ ገላዲዮስ በጣም የሚገርመው ትጂ በብዛት እንግዲህ በቁንጅና ውድድር ወረድ ስለተረጋገጠልሽ ቆንጆ ናት ብለን ቆንጆ ናት እንዴ ብለን ስለተረጋገጠ ማረል እንዴ በእኛ ኦፒኒየን ሳይሆን ያሸነሽም ስለሆነ እና ቆንጆ ሴቶች ብዙ ሴቶች ስማርት ሴቶች አሉ ግን ቆንጆ ሴት ሆና ደግሞ እንዲሁም ስማርት ሆና ትምርቷን ጨርሳ አንዳንዴ ዲስትራክት ያደርጋል ገባሽ ሴት ልጆች ቁንጅና ውድድር ያሸንፉና ትምርቱ ነው ወይም ሌላውን ሙያ ተወት ያረጋጉና ወርዛኛው ፎከስ ያረጋጉ አንዳንድ የሚተውት አይነት ነገር ይኖራል አንዳንድ ሰዎች ላይ ሁሉ ማር ነው አንቺ ግን ያን ሁሉ ነገር ተሽ ትምርትሽንም እስከመጨረሻው ጨርሰሽ በሶሺዮሎጂ ስባልሽ ግራጁዌት አድርገሻል በጣም ደስ የሚል ነገር ነው ሰራሽበት በተመረጭበት እው ያልሰራውበት ለምንድን አላሰብኩኝም ምክንያቱም ወዲያው ወደ ፊልሙ ገባሽ ትምርት ላይም ይያለሁኝ ሰራ ነበር ሞዴሊንግን አዲስ አበባ እየተጠራው እሺ ግን ስራ ለመስራት አላሰብኩም ባይሆን ልጄን ያሳደኩበት ትዳርም ተጀመረ የተማርኩ ነበር ባለቤቴን የተዋወቅኩት ከዛ ቀጥታ ወደ ትዳር ገባሁት ኦኬ ግን ደለም ስለሱ እንመለስበታለን ስለሳዶርም ብዙ ስለምትነግሪኝ ወደ ፊልሙ እንምጣና መጀመሪያ እንግዲህ በናዝሬት ይያለሽ ፊልም የመስራት ፍላጎቱ ነበርሽ ፍላጎቱ ነበረኝ እና ፊልሞች ላይ ለመሳተፍም እየሞከርሽ ነበር እነት ነው የሚስ አዳማው ግዜ የክብር እንግዳ አርቲስት ሰራዊት ፍቅሬ ነበርና ያኔ ሂሮሽማን ሊሰራ የሚያስብበት ሰዓት ነበርና ከአንድ እስከ 3 ለወጡት ልጆች እዛ ላይ እንደሚያሳተፈን ተናግሮ ነበርና እንጀራው ድራሽን ፋሽትን አዎ እና በቃ ገና ሳንሰራ ነበር ከተማው ላይ ፎቶ ቤት አካባቢ ምናምን በቃ ምክንያቱም ያኔ በጣም ፊልም ላይ መሳተፍ እንዲ እንደቀልድ የሚገኝ እንደላል ነበርም ብዙ ፊልሞች አይሰሩም የክፍለ ሀገር ልጅ ሆነ ደግሞ አታገኘውም እንትሉን ሰዎችንም አታገኛቸውምና ለኛ በጣም እንትን ነበር ገና ሳይሰራ ነበር በጣም በቃ ትልቁን ቦታ የተሰጠኝ ያህል ደስ ያለኝ ጥሩ ጊዜ ነበር ትንሽዬ ናት ማለት ለቤተሰብም ለጓደኞቼም ለማሳየት ምትበቃል ነበርችም በጣም ግን በጣም አንጋፋ ሰዎች የነበሩበት ነውና ፍሬም ቦታ ራሱ እንደ ትልቅ ነው ቆጥሮ ዛች ጋም ሾልኮ መግባት ለኔ ግን በዛውን ባል ሰዓት ላይ እንግዲህ ቁንጅናው ድራሽ ንፈሽ ለፊልም ካስት ልትደረጊ እንደመታጨት ብለሽ ነበር ማለት ነው እንዴ ከዛውጪ ብዙ ድሮ ስፔሻሊ አሁን እንኳን አላቀም እንደ ማለዳ ኮኮዎች አይነት ጥሩ ሙያ ያላቸው ልጆች የሚያወጡ ስራ የሚሰሩ ሰዎች አሉ ማለዳዎች አሉ ብዙ ግን በዛ ሳላላኔ ውበት ይታይና በቁንጅና ፒክ ይደረጋልና የገጠመሽ ነገር አለ ካስት እናርገሽ ብለውሽ አንዳንድ በጣም ብዙ ማለት ቆንጆ ስለሆንኩ ምናምን ሳይሆን ሴት ስለሆንኩ ብቻ እንደዛ አይነት ነገሮች ይገጥማል ትጠራለ ስራ አለ ተብሎ ትሄዳለ ግን እነሱ ወስነዋል የሆነች ስም ያላት ልጅ ምናምን ተመርጣ ያነበበች ነው ምናምን ግን እንደኛ አይነቱ ፍላጎት ያለው ለመስራት የሚጓጓውን ሰው በጣም ብዙ ሰው ያመላልሳሉና እዛ ስራ ላይ የሚጠራ ሰው ሁሉ ነው ስልክህን የሚይዘው እና ትመጫለሽ ቀዳሜ ምናምን ኦዲሽን አለ ስልክ ዝቃ ተጠሩኝ ምናምን ትላለ ቤት ምንድነው ታዲያ አንቺ ይደረሰብሽ ነገር ከዚህ ያው ታያስ ምጥቅሽ ነገር ካለ ደስ ያላለሽ ነገር ወይም ደሞ ሌሎች ትምርት የሚያውቁ ፊት ስላልሰጠዋቸው ይደረሰብኝ ነገር ምንም የለም ምክንያቱም ከክብሬና ከማንነቴ የሚበልጥብኝ ነገር አይደለም በጊዜው በሰዓቱ እንደማገኘው አቃለሁ ግን ፍላጎቴን ከመንገር ከመሞከር ወደ ኋላ በያላቅም በዛን ጊዜያቶች የሆነ ሰዓት ላይ ግን በእንደዛ መልኩ እንደማይሰራ ማመን ጀመርኩኝ ለም ኦዲሽን ተሂዶ እንደሚመልሱ አንዳንዴ በራስ መተማመን ከሌለሽ ወይ ራስሽን እኔ አሁን ለምሳሌ ራሴን ወደዋለሁ እንከናልብኝ ብዬ ማስበው ነገር ይሄን ሁሉ ነገር ይሄን ወደዋለሁ ሁሉም ሰው እንደዛ ራሱን ይወዳል ብዬ አስባለሁ ግን
በቂ ምክንያት አይሰጡሽም ወይ አቺም ወይ እንዲ አይደለሽም እና ዝም ብሎ ማመላለስ ምናምን አንቺ ያወራሽ ስለሰራ ሊመረቅ የሆነ ቀን ይቀርዋል ፊልም ትሰማያለሽ ከሰዎች ምናምን አትመጪም ወይ ቀዳሜ በቃ ቀረጻ በረጡኝ ኮናቴ ምናምን ብዬ ቀዳሜ ህስቲያቸው በቃ ቀዳሜ ንሁድን ፈታ ብለሽ ሰኞ ምናምን ትመለሻለሽ ወደ ናዝሬት እኔ ኮንት ሊጀመር መስሎኝ ነው አይ እንደዚህ የምትይኮነ ማመኑን ስራ ሰራሹ ምናምን ሌላ ደሞ ከሚያከብሯቸው ሰዎች ጋር ስታገኝ እች ልጅ እኮ ያፈሩ ስራ ላሰራት ብያ ይመቸኝም ትላልች ያ ክፍለ ሀገር ልጅ ስለሆነች ምናምን ይላሉ ደሞ ሙያውን በስነ ስርዓት ያዙት ባለሙያዎችም አሉ በጥንቃቄ የሚሰሩ ሰዎችን የሚያከብሩ ከስራው እጪ ምንም አይነት ነገር የማያወሩሽ ሰዎች አሉ ይሄ ግን ትልቅ ፖይንት ነው ሳይመን የኡነት ለመናገር በኢትዮጵያ ፊልም ኢንዱስትሪ ምንም እኔ እንግዲህ ሀገር ቤት መነበርኩበት ድረስ ከማቀው ለካሁን ፍሬውት የምታወራውን አይነት ነገር ነው ያለው እና ግን ትክክል አይደለም ማለት ሴቶችም ማለት የፊልሙ ፍላጎቱ ስለም አሁን እንደዛ ሆኖ ድንገት እንደውም ትዝ ይለኛል ቦሌ አካባቢ አንድ ካፌ አለ ስሙን አንጥረው የሆነ ካፌ ኮፊ የሚሸጥ ቦታ አለና እዛ ላይ ሆን ብሎ ሴቶችም ሆን ብሎ ፐርፐዝሊ ይመጣሉ ዳይሬክተሮችም የፊልም ባለሙያዎችም ይመጡ እንደዛ ቁጭ ይላሉና ቆንጆ ልጅ ስታልፍ ተጠብቆ ፒክ ማድረግ አይነት ነገር አለ ያቺን አርግልኝ ያቺን አርግልኝ አው አይ እንደዛ ሳይሆን ሲመጣ ስትመጣ ነይስቲ ፊልም መስራት ፈልጋለሽ ነው እኔ በጣም ጓደኞችም አሉኝና አንዳንዴ ቁጭ ብዬ ያያለሁ በዛ አይነት መንገድ ወጣው አሁን ታዋቂ የሚባሉ ዝነኛ ስማቸውን አንጠራም እንጂ አሉ ባለሙያዎች ግን ኖርማሊ መሆን ያለበት አሁን እንዳልከው ይሄ የማለዳ ኮኮቦች መፈጠሩ ትልቅ ነገር ነው ፍጹም ትልቅ አዎ ትልቅ ነገር ነው እሱ ግን ከዛም ውጪ አንድ ፍላጎት ያላት ሴት መጀመሪያ ወደ ዕውቀቱ ፍላጎቱ ነው የመጀመሪያው ነገር ልክ ፍላጎቱ ካላት ፍላጎቷን ወደ ተግባር የሚቀይርላት ስልጣናም ተስተበት ቦታ ነው መሄድ ያለባት እንደዛ ከሄደች በኋላ ግን እንደዚህ ስለሚመረጥ አሁን እንኳን ብዙ ሰዎች ስራውን ስለሚሰሩ ምናምን መሳተፍ ቀለል ሊል ይችላል በሳቱ ግን ከበድ ይላልና ወይ አንቺ አልችልም ወይ ሐሳባቸው እንደሆነ ስታቂ ስልክም ማመልሽ ይኮን እንኳን አንቺ ዛዋራ ስጠጪ አልገሽ እንንትና ዚያን ሊደረሱት በዚያን ያንቺ ምን ስለሆንሽ ነው ምናም ትባላል እንደዚህ ምንም ስለሆንኩ ሳይሆን ሴት ስለሆንኩ ፕሪንስ ለምጠብቅ ማንንም ስለጠራ ተነስተ አስሮጥም ግን ፍላጎቱ ነበርኝ በጣም ነበር መጓጓና የሆነ ሰዓት ላይ አበቃ አይሆንልኝም በያሰብኩ በቃ ወይ አይፈልጉኝም ወይ በጣም ቀጭንም ስለነበርኩ በጣም ቀጭን ስለሆንኩ የሰበብ ያበዙ ነው ምናም በየታውኩት እና እንደውም የሆነ ሰዓት ላይ እንትን መጀመሪያ ስክሪፕቱን ላንብበው ምናምን ነበር ምንም ሳልሰራ ምክንያቱም ቢሄድም ቢሄድ ብጓጓ ምንም አያሰሩኝም ሄጂ ስለዚህ አይ ነው እስከን ጥሩ ሳኔ አንቺ ወሳኔ ነው ማከብረው ይሄ ደግሞ ሌሎች ባለሙያዎች በርግጥ አሁን በጣም እየቀረ ነው ግን ቢሆንም ስቲል በዛ አይነት መንገድ የሚሄዱ ባለሙያዎች ይኖራሉና በጣም አጽንኦት ሰጥቶ ሊነገርበት የሚገባ ጉዳይ ነው ካፍታ ቆይታ በኋላ እንመለስና ሌሎች ጉዳዮች እናወራለን በያላችሁ በጥብቅ ከቆይታችን እንግዲህ ተመልሰናል ተመልካቾቻችን ፍሪታ እየተጫወታችሁ ነው ከማንኛው ሁለት ነው ሁለት ሶስተኛው ሰዓት መጣዋል ነው እየተጫወተን ነው እስቲ አሁን እንግዲህ ከአዳማ ወጣሽ ቁንጅላው ድራሽ ነፍሽ ወደ አሜሪካ መጣሽ ከመጣሽ በኋላ እዚህ ማገር ላይ ቆንጆ ነሽ ብለው ደግሞ ሚስ ሀበሻ ብለውሽ ተሰይመሻል እዚህ ሀገር እውነት ነው ልሳተፍ የቻልኩበት ፌስቡክ ላይ ነው ያየሁት ማስታወቂያው ነበር እንዴ መወዳደር የምትፈልገው ኦንላይን ተመዘገባለ ከየስቴቱ የተወጣጡ ማለት ነውና ከዛ ከኦንላይን ፎቶህን አስገብተ ሰዎች ከመረጡ 20 ውስጥ ይገባል ከዛ ከ20 ውስጥ ነው መድረክ ላይ በህዝብ ፊት ዳኝነቱ የሚሰጥ የነበረውና አላሰብኩም ዝም ብዬ ቤት ውስጥም ያው እንትን ይያልኩ ልምላ አለምላ ብዬ ሞላሁ ያኔ ልጄን እንትን ምልበት ምን ከባከበት አውና ከእንደዚህ አይነት ነገር ርቄ ትቸው ለረጅም ጊዜ አስቤ አላቅም እንደዚህ አይነት ነገሮችና ግን ቀላል መስሎ ታየኝ ፎቶ መላክ ነው ምንም ማረገው ነገር የለም ብዬ ፎቶ ላኩኝ ማንንም ሰው እኔን ፎቶ ልክ ይችላል እኔ ሞኔ ማይታወቅም በሚል ብቻ ዝም ብዬ ላኩት ከዛ ወዲያው እንትን ቦታ አገኝ ጀመር እና እንደው ማዘጋጁ ዝነኛ ነሽ እንዲያንቺ ልጅ ምክንያቱም ገዛ ጌታሽ ነው የገባሹ ግን ቶሎ በጣም ድምጽ ያገኘሽ ነው እና ምን አለኝ ሮቤል ይባላል አዘጋጁ ከዛ ደነገጥኩኝ ይለም ከሱ ጋር ማውራስን ጀምር ደነገጥኩኝ ልወዳደር ነው እንዴ ብዬ ለባለቤቴ ስነግረው በጣም አሪፍ ጥሩ መነቃቀያ ይሆንሻል ረጅም ጊዜም ስለሆነ እኔ እንዴት ማለት አንደኛ በጣም እንትን አልኩኝ መማር የምትባል ጓደኛ አለችኝ ካናዳ የምትኖርና እንዴ በቃ እኔ እመጣለሁ እና ምን አለችኝ ካሊፎርኒያ ነው የምንኖረው ፕሮግራሙ ደግሞ እዚህ ነበር እና ሜርላንድ ነበርና እዚህ ነበር ሜርላንድ ተሆነቻል እና በቃ ፈራሁኝ በጣም ለመምጣትም በዛ ላይ ተወዳዳሪዎቹ በጣም ቆንጆሽ ነበሩ ፎቶአቸውን ሳያቸው አይ ቢቀርብኝ ነው አሁን በቃ ልጅ እናቶኛለሁ ቁጭ ብል ብዬ እንትን ብዬ ነበር ግን
እንደዚህ ፍቃድ ሆኖ መጣን ባለቀ ሰዓት ነበር እሱ ጥያቄው ግን እዚህ ጋር ምንድነው ልጠይቅሽ ምፈልገው አሸንፈሻል ኢትዮጵያ ማሸንፈሻል ግን አሁን ከማሸነፍ በተጓዳኝ ብዙ እንግዲህ ቁንጅና ውድድሮን በሞዴሊንግ ያሸንፉና ብዙ ነገሮች ላይ ሰማራሉ ወይ አምባሳደር ይሆናሉ ዩኒሴፍ ይሆን ወይም ደግሞ በጎ አድራጎት ላይ ሰማራሉ ያኛው ነው ቅና በመጠቀም ማለት ነው ከዚህ ጋር በተያያዘ አንቺ ያረክሹ ነገር አለ ወይ የጠቀመሽ ነገር አለ የጠቀመኝ ነገር እንድነው ማረጋው ነገር አሁን መሳተፈበት የበጎ አድራጎት ስራ ህብረት ለበጎ የሚባል የ ሰለሞን ቡጋል ያቋቋሙት አ ሰለሞን ቡጋልና ጓደኞቹ ያቋቋሙት ድርጅት አለና እዛ ላይ አባል ነኝ እሳተፋለሁ በማስተባበር አንዳንድ ነገሮችን በመላክ ኤግዚቢሽንም እንትን ሲኖር እንትኖች በመሸጥ ምናምን ብቻ እንደዛ እንደዛ አይነት ነገር ላይ እሳተፋለሁ ኢትዮጵያም ሲል ብዙ ጊዜ እዛ ላይ አጠፋለሁ እሱ ላይ መሳተፌ ረድቶኛል እኔም ብቻ ሳልሆን ይሄ የሁሉም ሰው ተሳትፎ የሚፈልግ ነገር ነው ይሁን የተወሰኑ ጥቂት ሰዎች ወይ ቁንጅናው ድር ያሸነፉ ሰዎች ሳይሆን የኢትዮጵያን ህዝብ ትብብር የሚጠይቅ ስራ ነውና ሰዎች በዚህ አጋጣሚ ነን የሚመለከቱ ሰዎች ቢያግዙ ያቀማቸውን እላለሁኝ ግን ምንድነው በዚህ አጋጣሚ መናገር የምፈልገው በሰለሞን ቡጋለ ስም የተከፈቱ የፌስቡክ አካውንቶች አሉ እሱ ኖሮትም ማያቅም ተጠቅሞም ማያቅም እና በሱ ስምም ገንዘብ የሚቀበሉ ሰዎች አሉ አሁን ግን መላክ የሚፈልጉ ሰዎች ጎተራ ብራንች ለሰለሞንም አይደለም የሚልኩት ለድርጅቱ ነው የሚልኩትና ብዙ ጻናቶች ነው እየታከሙ ያሉት ከሀገር ይወጡ ወደ 22 ሰዎች ታክመዋል ተለያየው ሀገር ህንድ ጀርመን አሜሪካ ደቡብ አፍሪካ እና አሁንም ደግሞ እጃችን ላይ በጣም ብዙ ጻናቶች አሉ እርዳታ የሚፈልጉ በገንዘብ ጥረት ተራም ይጠብቁ ያሉና ምንድነው የድርጅቱ ዋና አላማ የህክምና ቦታውን ኢትዮጵያ ውስጥ ማድረግ ነው ይወጡ ከመታከም ይልቅ እዛው ሆስፒታሉን ገንባት አስተማሚ ምናም የሚወጣው ነገር በጣም ብዙ ነው እና ኢትዮጵያ ውስጥ ቢሆን ያ ነገር ይቀላል ብዙ ነገሩ እየሄደ ነውና በዚህ አጋጣሚ እንግዲህ አደራ አምለው ህዝቡ ቢተባበር የሚችለው እና አዲስ የሚወጣ ፊልምም አለ ሰለሞን ቡጋለ ለዚህ ያዘጋጀው ሰው የሰራው ነው በጣም በብዙ ወጪ የተሰራ ነው ሰውን ዝም ብሎ ብርም አምጡ ከመአለት የተወሰነ ገቢውን ለህንጻ ማሰሪያው እንዲውል የራስ መንገድ የሚባል ቆንጆ አዎ በጥንቃቄ የተሰራ ስላለ የስታውቃል ማስተቂያው ነው የተነዋል ኤኒዌይስ ግን መልካም ስራ ነው ከዚህ በፊትም ግሩም ኤርሚያስ ነው የጋበዝን ጊዜ በተወሰነ መልኩ አውርተናል ሰለሞንና ጓደኞቹ እናንተ የምትሰሩት ስራ በጣም ምንስ ለመናገር የብዙ ህይወት ህጻናቶች ህይወት ሰዎች ህይወት ስትቀይሩና ሲስተካከል ያየን ነውና ትልቅ አላማ ነው ሁሉም ኢትዮጵያዊ ከጎን መቆም የሚገባው ጉዳይ ነው ወደ አንቺ ስራ እንመለስና ዘመን ለመጀመሪያ ጊዜ መስለኛል የኢትዮጵያ በኢቢኤስ የሚታየውን ተወዳጁን ዘመን ድራማ ላይ ለመሳተፍ ከአሜሪካ መጥተሄጅ የመጀመሪያው አክትረስ ነሽ እነት ነው ከዚህ አንደኛ የመጀመሪያው ነገር ከዚህ ነው እየተመላለሽ የምትሰሪው ቀረጻለሽ ሲሉሽ ተይቻለሽ ከዚህ ሁለተኛው ነገር ደግሞ እንደ ረጅም አመት ልምድ እንዳለው ሰው ነው ትወና ብቃትሽን ያሳየሽው ዘመን ድራማ ላይ እስኪ ስለሱ እናውራ የመጀመሪያው ነገር የመንገዱ ነገር የመንገዱ ነገር መጀመሪያ እኔና ባለቤቴ ሄደን ነበር ስራ እነሱ ከመጀመሪያቸው በፊት አቅ ነበር ተውቁም ስለነበረን ከዛ በፊት ሰው ለሰውን ሲሰሩ እንደሚጀምሩ አቅ ነበርና እዚህ እንደም በቃ አሁን ቆያለሁኝ እሰራለሁኝ መስራት ፈልጋለሁ ያኛው አመለጠኝ አሁን ይሄን ምናምላቸው ነበርና በአንዳንድ ምክንያቶች እየተራዘሙ መጡ 6 ወር ተቀመጥኩኝ ለነሱ ብያል ነበርም ሄድኩት ግን በ6 ወር ተመልሼ መጣሁኝ ስመጣ ግን ሳልነግራቸው ነው የመጣሁት ምክንያቱም ከሄድኩ ሄዳለች ደሞ ዛ ሄደ ሰው ተውላ አይመጣ ምናን ብለው ስለሚያስቡ ለ28 ቀን ነው የመጣሁት ለ28 ቀን መጣው በሚሄድ የመጨረሻው ቀን ታምሜ ነበር ግን ካራዘምኩኝ እዚ በቃ እነሱ ይረሱኛል እዛ ብዬ በጣም ያመመኝ ባስቸጋሪ ሁኔታ ነው ሄድኩት ዱባይ ኤርፖርት እንደውም ትራንዚት ነበርኝ ኢመርጀንሲ ሆስፒታል ሁሉ ገብቼ ነበር ነው ከዛ ግን አልተጀመረም ድጋሜ ሌላ 6 ወር ቁጭ አልኩ ድጋሜ ግን 6 ወር ሙሉ ዘመን ለመስራት ካለሽ ካለኝ ጉጉቴ ምክንያቱም ስራውን አክብሮ የሚሰሩ ሰዎች ናቸው ለስራ ነው የሚፈልጉኝ ሁሉም ስራት ያላቸው ሰዎች ናቸውና እኔም ህልሜን ማሳካበት መሳተፍ የሚፈልግበት መልካም እድል ስለነበረ እንዲያመልጠኝ አልፈልኩም ቤተኛውን መልከት እና ይሄንንም ደሞ ሳረግ ባለቤቴ ከጉኒ ያለው በመረዳት ሁለተኛውን 6 ወር ስቆይ እሱ 2 ወር ከመናም ብቻ ነበር አብሮኝ የቆየው የመጀመሪያውን 6 ወር አብረን ነበርን ኢትዮጵያና ከልጅ ጋር መለያየት አለ መነፋፈቅ አለ ከሚወጣው ወጪ ማንጽ በላይ ማለት ነውና ከዛ 6 ወሩን ቆይቼ ለመጣ ስል ነበር ሊጀምሩ የነበረው የሌሎች ሰዎች ተጀምሮ ነበር ግን የኔን ፓርት አልጀመሩትም ነበር እና ሳልሰራ ድጋሚ ተመለስኩ
ከዛ በመጣው በሁለት ወሬ ደውሎ የሚቀጥለው ሳምንት መምጣት ትቻለሽ አሉ። ኦ ልክ መርካቶ ከመርካቶ ቦሌ ያረጋግጥ ለፊት ከናዝሬት ቢሆን ሳምነግሪ ነበር ምን የትራንስፖርት ሳልሰረስ ካፋቲ ነበር ሳግሪን ሳልሰራል ነበር ግን እነሱም አላመኑ ትመጣለች ብለው ከመስፍን ጋር ደውልለት ነበርና ትኬት ራሱ ቆርጬ ያምኑኛል ብዬ ስላላሰብኩኝ እመጣለሁ እነተን ነው አይደል እኔ እመጣለሁ ምቀር እንዳይመስልህ እና መለዋለሁ ባለቤቱን በዚህ አጋጣሚ እንዲያስባ እንዲመጣ ሰው ከሆነችም አባከ ተለው ነበርና እቃ ተናልኩኝ ቆንጆ ነገር ምትሰርምት በጣም ጥሩ ነው ባይ ዘ ወይ ድራማው በጣም እንግዲህ ኢትዮጵያ ውስጥ ለታሪክ ራሱ መጀመሪያ ይመስለኛል እንደዚህ ምርጥ ድራማ ሲሰራ በጣም ቆንጆ ድራማ ነው አንቺም ብቃትሽ ጥሩ ነው ተዋናዮቹ በጣም ባለሙያ የታወቁ ባለሙያዎች ጋር ብርሽ ነው ሰው በጣም ለኔ በጣም ትልቅ እድል ነው ለአበባ ባልቻ ሰለሞን ቦካለ ቤቢ የሚሰሩበት በጣም እንዳጋጣሚ ደግሞ ሆኖ ከነሱ ጋር ነው መሰራውና ከነሱ ጋር መስራት አይደለም ስራቸውንም ማየት ያስደስተኛል እኔ እንኳን አብሮ ተቀምጦ ምናምንና ይገረማለሁ ከነሱ ጋር እየሰራው ነው ላለው ያበባ ባልቻን ትህትና ስታይ የሆነ ነገር እንድታወሪ ሲረዳሽ ምናምን አጠብቂም እነሱ በጣም ጎበዞች ስለሆኑ ዲዮና ወይ ሰው ሚነቁ ወይ ከሷ ጋር ሰራ ነው ሚሉ ነበር ይመስለኝ እንዲዝም በየሳስብ ግን በጣም እንትናቸው የሚረዱሽ ናቸው ለዛም ይመስለኛል ትንሽ አሪፍ ይሆንኩትና በጣም ደስተኛ ነኝ ከነሱ ጋር አንቺ እዚህ ነሽ አሁን ያዚንም ግን ዘመን ግን እየታየ ነው እና ምን ያህል ሰርተሽ ነው መጣሽና አሁን ደሞ ልጅ ልትወልድ ነው አዎ እንዳልኩሽ ሲጠሩኝ በሚቀጥለው ሳምንት ብለውኝ ሄድኩኝ ከሰርቼ መጣው በመጣው ድጋሚ በሁለት ወሩ ነበር አሁን መጨረሻ ላይ የሚታዩት እና የሰራው ድጋሚ ጠርቶኝ ድጋሚ ደሞ ሄድ ድጋሚ ሄድኩኝ ተመልሼ በመጣው በሁለት ወሩ ተመልሼ ሄድኩኝ አሁን ከመጣው አንድ ወር ሊሆነኝ ነው አሁን እንዴት ነው የምታደርጊው አሁን ቀረጻ ሲኖር ልጅ ተወልጃለሽ አዲስ ልጅ ነው እንደወለድኩ ይላል ወይ ጉድ ቀጠሮ ይዘናል እንደ ጊዜ ፍቃድ የዘመን ድራማ ግሩፖቹ በእውነት ማስተ ይሄ ለዚህ ሽልማት ያስፈልጋል የተከፈለ ነው ውድ እኮ ነው ነገሩ እንዴ ነው ትኬትና ባለቤት ነው ሚስተር ነው ኦ ማይ ጋድ ትኬት ለነሱ ነው ቼንጅ ትኬት ከራሴ ባለቤት ነው ሽልማት ያለው ነው በዚህ አጋጣሚ መናገር የምፈልገው ህልሜን ማለት እኔ አሁን ከመጓጓው በላይ ከማቀው በላይ የውስጤን ፍላጎት ይረዳል አሁን በሁለተኛው ሲጠሩ ባለቤት አዎ እና አምስት ወር ነበር ተነጋግረን የመጣ ነው ሊጠሩኝና ግን ታሪኩ እንትን አለባቸውና ፈጠነባቸውና አሁን በቃ ግድ ታስፈልጋለሽሉኝ እኔ ጨነቀኝ ምክንያቱም ሲሄድ ከሳዶር ጋር ነው የሚሄደው ለሳዶርም ትኬትን ከፍላለን እኔን ከፍላለን ከዚህ በፊት ደግሞ 6 ወር አስቆይተውኝ ስመጣ ቃም ማይጠሩኝ ስለመሰለኝ መኪናዬን ሸጬ ምናምን ነበር የመጣሁት በቃ እዚህ አርፌ ቁጭ ልበል ብዬና ሰይድ መኪና ተከራይቼ አፓርትመንት ተከራይቼ ምናምን ነው የምሰራው የናዝሬት ነው የምኖረውና በጣም ብዙ ወጪ ነው የማወጣው ማለት አንድ መለስተኛ ሙቪ መስራት ይችላል በማወጣው ብር እዛ ሰይድ ግን ይሄንን የሚያረጋው ምንድነው የኔን መረዳትና በሁለተኛው ጊዜ ሲጠሩኝ አቅማምቼ ነበር ቢቀርስሉ ፍላጎትሽም አይደል እኔ እሱ እንደው የሚፈልገው የራሴን ስራ እንድሰራ ነው እኔ ግን ልምድ ማወቅ ፈልጋለሁ ይለም በጣም ማቃቸው ማከብራቸው ባለሙያዎች አሉ እንዴት ተጨንቀው ተጠበው እንደሚሰሩትና እነሱ እንደዛ አክብረው የሚሰሩትን ስራ እኔ ሄጄ ለለማመድበት ተዋናይም ደራሲም ዳይሬክተርም ሆን ስለማልፈልግ ልምዱ ማግኘት እና አሁን ከጠራኋቸው ተከበሩ ባለሙያዎች ጋር ስትዊ ባሰሪም እንኳን ማገኘው ነገር አለ ከነሱና ወደፊት እንደ እግዚአብሔር ፍቃድ የራሴን ስራ ሰራለሁ አንዳንዴ ገንዘብ አንቺ ውስጥ ያለውን ህልምሽ ነው ወይም ደግሞ ፖቴንሻልሽን ለማውጣት ገንዘብ ብቻ የሚረዳሽ ነገር አይኖርም እና እንደኔ ለኔ ብዙ ገንዘብ ስፔንድ አረጋሽል እንዳልሹ ከበጣም ከታወቁ ኢትዮጵያ ውስጥ አሉ ከነምላቸው ባለሙያዎች ጋር እየሰራሽ ጥሩ ነገር ቀስመሽበታል ትክክለኛ ውሳኔ ነው ነውምለው ትክክለኛ ውሳኔ ነው እስኪ አሁን ደግሞ ስለ እናትነት እናውራ የሳዶር እናት ነሽ በሶሻል ሚዲያዎች ውስጥ ስመገና ነው የሆነችው ሳዶር እናት ነሽና እስቲ ስለመጀመሪያ እናትነትን እንዴት አየሽው የሳዶር እናት ነሽ አሁን ደግሞ ሁለተኛዋ ሴት ልጅሽን በቅርቡ ታገኛለሽ እናትነት ምን ይመስላል እንጀምር እናትነት ጸጋ ነው በጣም ደስ የሚል ነገር ነውና አሁን የሳዶር እናት ራሱ ስትይ በጣም ደስ የሚል ስሜት ነው የሚሰጠኝ ብዙ ሰዎች የሳዶር እናት ይሉኛልና የእናትን ሼሎን በያስባለው ይለም ደስ ይለኛል በሳዶርን መጠራት የሳዶር እናት ነሽ እንዴ ስባል በጣም ነው ደስ የሚለኝ እናትነት ለኔ ከእግዚአብሔር የሚያጠጋጋኝ ነገር ነው ይለም በደንብ እንትላለሁኝ በጣም ጥንጥዬ ነበረች ወዴት ስትራገጥ የነበረች ፍጡር ከዛ ወጣ ምን እንደነቃለው መቼ አድጋ እዚህ ጋር እንደደረሰችና እናትነት ለኔ እናቴንም የማይበት ጭምር ነው እናቴ እንዴት እኔ እንኳን በዚህ በተመቻቸ ዓለም ውስጥ አንዳንዴ ግራ ግብት ምናምን ሲለኝ እናቴ እንዴት አርጋ ነው ይሄንን ነገር ያሳለፈችው በምን አይነት መንገድ ሲሆን ብዬ እናቴን በጣም ነው መወዳት ግን
ይበልط አሁን አሁንም አሁንም ያረጋችሁ ነገር ገብቶኛል ይያላስ ወደፊት ገና እየገባኝ ምን ይመስለኛል እና የናቴንም ሁለት አናቴ ለኔ ያረጋችሁንም ነገር እንደው በትንሹ ያየኋት ነው እና እግዚአብሔር ይመስገን ነው ማለት ሳዶር በጣም ልጅሽ በጣም ታዋቂ ሆናለሽ ቀደም ስናገ እንደነበረው እንደው ምን ይመስማው ሳዶርና ፍሪታ መንገር ላይ ወክ ያረጋሉና እሺ ሰዎች ይመጡና ኦ በጣም ወዳት ልጅ አገኘዋት ፎቶ ልነሳ ብሎ ሲመጡ ፍሪታ ለተነሳ እንዴት ነው ነው አንቺን አይደለም ከሷ ጋር ነው እሷን ይፈልጋል እንደዛ ይላል እና እሷም በጣም ከ ቢገርምሽ መጀመሪያ ሰሞን ዘመንን ሰርቼ የመጣው ጊዜ አልተላለፈም አንዱ ብቻ ነው ኢትዮጵያ ያለው ተላለፈውና ከዛ እዚህ ከመጣሁኝ በኋላ እንደዚህ ግሮሰሪ ምናምን ስናረጋ በሾች ያሉበት አካባቢ ላይ ይመጣሉና ልጅም ስለሆነች ሰው ፍቅሩን አይሰስተም ገባሽ ደስ ነው ሚላቸው ሳይወት ሳዶር ይላሉ ብዙዎቹ ደግሞ እዚህ አካባቢ የምትኖር አይመስላቸውምና ሳይወት በጣም ነው የሚገረሙት ሁሉም ሰው ነው የሚወዳትና ልጅም ስለሆነች ያወራታልናምና ባለቤት እኔ ግን አንቺን እዛስ እየላኩ ዘመን ከመሰራ ሰውኩን ትንሽ እንዲብት ይገርፈሽ አስፈልግሽ ነበር ይለኛል ብዙ ሰዎች ይወዷታል ብዙ ሰዎች ያቋታል ምን እንደዚህ እንድትሆን ያደረክሽበት ነገር አለ ያሰለጠንሻት ነገር አለ ኒስክስታው ነው በጣም የሚገርም ነው ችሎቷ አልችልም እኔ ጭራ እሷ ምንድነው ያየችው ነገር አሁን ለምሳሌ ያጎቴ ልጆች ቤት ውስጥ የሚያረጉት ነገር ቲቪ ድራማ ላይ ያየችው ነገር አሁን እንደም እየተወች መጣች እንጂ አንዳንድ ቃላቶች እንዳትይዝ ብዬ ከታያለች ዘመን ድራማ ማለት እንትና እንትና አላለም እንዲብሎ እንትና ጋር እንዲያላለም አንቺ እንድስቲ እንዲያላለሽ እናም ትላለች የምታየውን ነገር የማድረግ የሆነ ቦታ የሰማችሁ ሙዚቃ ለማለት መሞከር ከራሷ ነው እና ከራሷ የምታረገው እንደም ገፋፋት ነገር የለም በጭራሽ ምንም የምታረጋት ነገር የለም በተፈጥሯ ነው ማለት እንደ 3 አመት ገና ከ3 ወራ ነው እና አንዳንድ ልጆች እንደውም በደንብ ማይናገሩም አሉ ግን እሷም በደንብ ተናገረች መናገር ብቻ አይደለም እኮ እስክስታ ሁን እኔ አል ማንንም ሰው አይችልም እንደሷ እኔ አልችልም አላልኩሽ በጣም ጎበዝ ናት ቶሎ ነው አፋን የሚፈታችሁ እኔ ማለት የመጀመሪያ ልጅ ስለሆነች ሁሉም ህፃን በዛ እድሜው የሚፈታ ወይም ያወራ ሁሉም እንዲ ነው የሚመስለኝና 3-4 ልጆች ያሏቸው ሰዎች በጣም ፈጣናት እች ልጅ የምትመልሰው መልስ ምናምን ይላሉና ከራ የምታየውን ነገር ለሷ ብለን ምን ከፍተው ሙዚቃ የለም ያው እኔ የምሰማቸው ሙዚቃዎች መኪና ውስጥ ወይ በቤት ደሞ ያለች የቤት ላይ የሚተላለፉ ሙዚቃዎች ምናምን ተሰማልሽ እነዛን ነው የምትላለች በጣም ደስ ይላል እንግዲህ ቲጂ ካፍታ ቆይታ በኋላ በጣም ተወዳጇ ዝነኛዋ ሳዶር ጋር እንመጣለን ጠብቁ
እንኳን ደህና መጣችሁ ሳዶርና ፍሪታ እንኳን ደህና መጣችሁ እንኳን ደህና መጣሽ ሳዶርዬ እንኳን ደህና መጣችሁ ለማንኛውም ዛሬ እንግዲህ እንግዶቻችን ሁለታችሁ ናችሁ ዋናው እንግዳችን ደግሞ ሳዶር ነሽ አይደል አዎ አንቺ ነሽ ሞር ታዋቂ ከእናትሽ አይደል በይበልጥ የምትታወቂው ነላጋል እኔ ፎግላም ላይ ምናምን ላይ ምትገላለሁ መንገር ላይ ምናምን ስቴጅ ሰዎች ፎቶን እናሳይሉሻል ተማሪ ምን ይሉሻል ሲያገኙሽ ፎቶ እናሳይልሻል እሺ ፍሬውት አንቺ እንግዲህ እንዳለው ቀደም ሲል በቆንጅና ውድድሩና በፊልሙ መስክ በርግጥ አዳሁን በቅርብ ነው የጀመርሽው ፊልሙን በጥበቡ ዙሪያ ነሽ ያለሽው ግን የልጅሽ ባህሪ በጣም የተለየ ነው በተለያዩ ፌስቡክ ላይና ኢንስታግራም ላይ በመስለቂያቸው ቪዲዮዎች ያያየነው ነገር በጣም የተለየ ተሰጥቷል እንዴት ነው እንደዚህ አይነት ነገሮችን ልታመጣ ይቻለች በሚል ተነሳነው በወራት እድሜ ያለች ሙዚቃዎች ምናምን ስትሰማ መታሳየው እንቅስቃሴ እናቴ ምናምን እች ልጅ ሙዚቃ ተወዳለች ምናምንና አሰማት ምናምን ትላለች አልቃሻ አይደለችም ግን ደስተኛ ሙዚቃ ስትሰማ በጣም ደስ ይላታል እና አሏት 9 ወር 7 ወር ምናምን ሆና ሙዚቃ ስትሰማ ከካለችበት ቦታ ማጨብጨብ ምናምን እኔም እሞክራታለሁ ብዙ ጊዜ ዝፈኝልኝና የሆነ ቪዲዮም አላት ያንድ አመት ባለ አይኗን እቱ ጋር እንደሚገኝ ጸጉሯ ምናምን ጠይቀት ዝፈኝልኝ ያንን ታወራም ምንም ግን ዋው ይሄ ምናምን ብላ ዘፈነች የማ ሙዚቃ እንደሆነ አላውቅም ምንድን ነው የምትወጂው ከመጻፍ ምን ትወጃለሽ መጻፍ ቅዱስ ማሚ ታነብልሻለች ሁለታችንም እናምናምነው ኦኬ ሳዶር ያንቺ በጣም ጎበዝ ልጅ ነሽ በጣም በቃ ስታወሪ ልጆች ይወዱሻል ትልልቅ ሰዎች ይወዱሻል እስክስታስቲ ደግሞ በጣም በጣም ጎበዝ ነሽ ማን ነው እንደዚህ ያስተማረሽ አባባና አባባ አሃ ተማሪ እንደዚህ አጥኚ ብሎ ያሳይሻል ማሚስ ምን ታደርጋለች ቤት ቤት አይስክሪም ትሰጣለች አይስክሪም ትሰጣለች አው እሷ እስክስታ ትላለች ማሚ አትችልም አትችልም ምንም ማሚ ምን ትሰራለች ቤት ታዲያ ወጥ ምናምን ትሰራለች ታግዣታለሽ እሰት ያቃጥለኛል አንዴ ምንም አስሽሮ ምናምን ሰራለው አላልሽኝ አግዣታለሁ ታግዣታለሽ አሁን ማሚ ቤቢ ያመጣሽ ነው አይደል እዚህ ውስጥ አዎ ስማውጣሽላት ለቤቢ ቤቢ ነው ስሟ አንዴ ቤቢ ነው የምትያት ድጋሜ ድጋሜ ነግራቸዋለሁ አዎ ቤቢ ነው ስሟ ቤቢ ነው ስሟ ስትወጣ ምን ታረጊላታለሽ ምግብ ስላላታለሁ አብረን እንተኛለን እንጫወታለን ጆጆያ ጫወታታለሁ ተዳበቀች ትገብላታለች እስክስታስ ታስተምሪያታለሽ ትችላለች ግን አማርኛ ታስተምሪያታለሽ ትሄዳለች እንደዚህ እጃ እንደዚህ ትሄዳለች ስታርጊ ምን መሆን ነው የምትፈልጊው እንደ ፍሪታ እንደ ፍሪታ ምን እንደ ማሚ ምን ዘመን መስራት ዘመን ድራማ ላይ ዘመን ድራማ ላይ መስራት ነው የምትፈልጊው አዎ ዘመኖች እንግዲህ ወቁ ሷስ ከተታደግ እንዳታቋርጡት ድራማ አዎ እንዴ ፍሪታ ጋር እንምጣስቲ ስናስቲ ንገሪን ፍሪታ አንቺ ንገሪን ዘመን ድራማ ላይ ነው ለመጀመሪያ ጊዜ ሰራሽው ወይስ ከዛ በፊት ሌሎች ፊልሞች ትሰሪ ነው በመሳተፍ ደረጃ የሰራኋቸው ስራዎች አሉ ማለት በፊት በጣም ብዙ ፊልም በማይሰራበት ሰዓት አለ እልፍ ማለትም መግባትም ከኋላ መቀመጥም በጣም በሚያስደስትበት ሰዓት እንደዛ ሂሮሽማ ላይ ተፈጥነ ጥይ ፓርት ነበረችኝ ለኔ ያ ትልቅ ደስታ ነበር የፀሐይ መውጫ ልጆች ሰው መሆን ይስማው ሰው ሚኬ ሰራው በጣም ቆንጆ ስራ አለ እና ሰለሞን ካለ እና ግሮሜር የሚያስብሰሩበት ቆንጆ ስራ እሱ ላይም ተሳትፎ ያለው ቫለንታይን የሚል ፊልም አለ ኦኬ የናዚ ልጆች ናቸው የሰሩት እዛ ላይም አለውበት አይ ሰርተሻል ይተውሰኝ ስለቻለው እኔ በጣም የሚገርመው እነሱት ነግሪኝ ነበር አንቺ ራስዋ ካልተጠየቀችና አሷ በደም ኢንቮልቭ ካላረገች አቴንሽን በጣም ትፈልጋለች ነው ወይተኛችሁ ነው ያጣጣችሁ ነው አሁን አየን እኔ ነው ታወሩት ያላችሁ ትኩረት እኔ ጋር ያለው ስለዚህ ሲሆን ደስ አይላትም ሷ ስትጫወት ስታረግ እሷን ብቻ መታየት እንጂ እሷ ስትዘፈን ወይ ስታወራሽ ስልክ እንድታይ ወይ ከሌላ ሰው ጋር ወይ የበላሽ እሷን ማታየት ከሆነ የምታረገው ነገር ታቆማለች ወይ ያየሽኝ ነው እኔ እንድታይን ፈልጋለሁ ምናምን ትላለች ትኩረት ፈልጋለች ግን ስትወጪም የትም ይጂ የትም ይዘሻት ነው የምትሄጂ ይባላል ቦርሳት ይዘሽ ነው አይ እኔ መጀመሪያ ልጃ ወይ በጣም ሳዶርዬ የተወለድሽው የት ነው ኢትዮጵያ የት ነው ኢትዮጵያ ናዝሬት ናዝሬት ነው የተወለድሽው አዎ ዋው ጓደኛ ነበርሽ ናዝሬት ህፃናት ጓደኞች አዎ ማን ነው ስማቸው ማዙና ብሉ ያሉኝ እስኪ ስለ ኢትዮጵያ ንገሪ ኢትዮጵያ ቆንጆ ሀገር ናት አይደል? አዎ ቆንጆ ሀገር ምን አለ ኢትዮጵያ ውስጥ? ኢትዮጵያ በጣም
አገሪ ተወጃለች። አገርሽን ተወጃለሽ ኢትዮጵያ? በጣም ተወጃለች። ከዛ በጣም ኢትዮጵያን ወዳታለሁ። እሺ ምን አለ ኢትዮጵያ? ኢትዮጵያ እቤት ያለ ለቤት አለ። እዚህ ቤት የለሽም እንዴ? ኢትዮጵያ ቤትሽ ኢትዮጵያ ነው? አዎ። እዛ መሄድ ትፈልጊያለሽ? አዎ። ሳዶሩ የከዘፋኝ አንደኛ ማን ነው የምትወጁ? ቴዎድሮስን የዘማ ቅኔ። የዘማ ቅኔ እና ቴዎድሮስን? እስቲ ዘማ ቅኔ እንበላችሁ። ዘፈን ከዘፈንሽ በኋላ ትሸለማለሽ ወይስ አሁን ትሸለማለሽ? አይ ጀመረሽ ሽልማት ይምጣና? ሽልማት ይምጣና ነው። ምንድነው? ዋው! ኦ ማይ ጋድ! ዋው! ምንድነው ይሄ? እናመሰግናለን። አሁን የዜማ ቅኔ ዘፈኝልን እስቲ። የዜማ የቅኔ የሳ ውስጥ አገር የቅዱስ ገዳማ የታቦት ወገን ፋሲል ለሳቱ የታች መሰከል መስቀል ጥላታችን የምንታችን ምስጢር ገዳማ ምስኪኑ አውታችን ሰቀር አገሬ ሰው አለንዴን ነው ወገን አፈሉ አለንዴን ነው አገሬ ሰው አለንዴን ነው ወገን አፈሉ አለንዴን ነው። ውይኔ ፍቅር ኦ ማይ ጋድ። አሁን ጊፍት ይሰጣል። አሁን ጊፍት ይሰጥሻል። ኢትዮጵያ እስክስታ ሁሉንም ታውቂያለሽ። ይኸው ሳይክል መጣል። ይኸው እስቲ ሞክሪ። አመሰግና በጣም እኛም እናመሰግናለን። መርቂያቸው እስቲ መርቂ። እግዚአብሔር ያሳድግክ። አሜን። እግዚአብሔር ያሳድግክ። አሜን። እግዚአብሔር ያማራችሁ። አሜን። ታመሻታንቺ ብሩ። በጣም አመሰግና በጣም እወዳቸዋለሁ። እኛም በጣም እንወድሻለን ሳዶርዬ። አሁን እንግዲህ ሳይክልሽን ይዘሽ ተጫዎች እዛ ጋር በደንብ ተለማመጂ ትነግሪኛለሽ በኋላ። እሺ ፍሪታ አሪፍ። በጣም ሳዶር በጣም ታድልሻል። ሳዶር ነው መሰለኝ ስላልሽ ምን አስ ነው መታደል። እስኪ ጨዋታችን ከመጨረሳችን በፊት እንግዲህ እስካሁን ለሰራሹ ነገር ወደ ኪነጥብ ማለም እንድትገቢ ወደ ቁንጅና ውድድሩ እንድትገቢ ላደረጉሽ በቤተሰቦችሽ፣ ዘመዶችሽ፣ ጓደኞችሽ ምስጋና ማቅረብ እድል እንስጥሽ። ጥሩ ነው ምስጋና። በመጀመሪያ ማመሰግነው እግዚአብሔርን ነው አይደል? እንድንኖር መሽቶ እንዲነጋ ላደረገልን ለሁላችንም እግዚአብሔር ይመስገን ነው የምለው። መውጣት መግባቴን ለጠበቀልኝ እግዚአብሔር። ከዛ በመቀጠል ቤተሰቦቼ፣ እናትና አባቴ፣ እኔ ብቻ ነኝ ልጃቸው። ከሚችሉት እና ማረግ ከሚችሉት በላይ ተጨንቀው ነው ያሳደጉኝ፣ ዋጋ ከፍለው ነው ያሳደጉኝ ቤተሰቦቼ። እና የገባኝም አይመስለኝም እስካሁን ድረስ ያደረጉት ነገር። ገና እንዳልኩሽ ወደፊት ነው የሚገባኝ የሚመስለኝ እነሱ ለእኔ የሆኑት ነገር እና እኔ አሁን በትንሽ ለልጅ የምሆነው ነገር በጣም መለስ ብዬ እንዳስታውስ የሚያደርገኛል። ና አባቴ ታምራት ዳዲን በጣም ነው የማመሰግነው። ጓደኛዬም ነው ወንድሜም ነው፣ ነጻ ግልጽ ሰው ነው። በጣም ነው የማመሰግነው እሱንም። እናቴ ጥሩ ወርቅ ጥሩ ነህ በጣም ነው የማመሰግናት፣ በጣም ነው የምወዳት፣ እድሜ ጤና ይስጣቸው ነው የምለው። አመስግኜ የማልጨርሰው ባለቤቴ ነው። እጅግ መልካም ሰው ነው። አንዳንዴ በህልሜ ይመስለኛል መልካምነቱ፣ እውነት ለመናገር ና ሁሌ ነው። አንድ ቀን አይደለም ሳቀው ጀምሮ እየባሰበት በቃ እየባሰበት፣ እውነት መልካምነቱ ጥሩነት እየጨመረ ነው። አንዳንዴ ሲጀመር ጥሩ የሆኑ ነገሮች በኋላ ላይ እንትን እያሉ አይ ስኮልድ ነው አይ እንትን ነው እያልሽ የምትያቸው ነገሮች አሉ። እጅግ መልካም አባት ነው። እጅግ መልካም ባል ነው ለእኔም። ቤተሰቦቼም በጣም ነው የሚወዱት፣ እንደ ልጃቸው ነው የሚያዩት። ቅርበቱ ምኑም እና እጅግ ትሁት ሰው ነው እና በሚወልዳቸው ልጆች ጊዜ ሊካ ሰው ነው ምናምን። በተረፈ ከጎኔ በጣም ጥሩ ጥሩ ሰዎች አሉ። ማለት በዚህ ሙያ ውስጥ እንድገባም ብቻ ሳይሆን በሌላ ህይወቴም ስርዓት ያለው ኑሮ፣ ስርዓት ያለው አካሄድ፣ በጨዋነት እንድኖር የሚያደርጉኝ ማከብራቸው ብዙ ጓደኞች አሉኝ። እህት ወንድም ባይኖረኝም ከሌላ ቤተሰብ ያገኘኋቸው እህት ወንድሞች አሉኝ እና እነሱን ማመስገን ፈልጋለሁ። ቲና የምትባል ጓደኛ ያለችኝ እንደ እህቴ ነው ማያት። እኔ ብቻ ሳልሆን እናቴም አባቴም እንደ ልጃቸው ነው ማያት። የሳዶር ክርስትና እናት አለች ካናዳ የምትኖር፣ እዛንም በጣም ነው መወዳት፣ እንደ እህቶቼ ነው ማያቸው። ሰው መሆን ይስማው ሶሚክ ብዙ ጊዜ ይመክረኛል ብዙ ነገሮች በህይወቴ በተለያዩ ነገሮች። ጥሩ ማስተዋል ያለው ልጅ ነው። በፊልም እንትን ውስጥም አሻራውን እየጣለ ያለ ልጅ ነው እና እሱንም በጣም ነው ማደንቀው፣ በጣም ነው ማመሰግነው። ይሄን ነው እኛ ደግሞ አንቺን እናመሰግናለን ሳዶሮን እዚህ ድረስ ይዘሽልን ስለመጣሽ። አሁን በተለያዩ ቪዲዮዎች በኢንስታግራም፣ በፌስቡክ፣ በተለያዩ ቪዲዮዎች ላይ ሶሻል ሚዲያ ላይ ቪዲዮቿን እየለቀቅሽ በጣም
ከቀን ወደ ቀን ዝናዋ በጣም እየጨመረ ነውና ገና ከወዲሁኛ ቪዲዮ መስራታችን ጥቅም አለው ለኛ። ቴንክ ዩ ፍሪታ በጣም እናመሰግናለን። እኔ ቆንጆ በጣም እናመሰግናለን። ጥሩ ቆይታ ነበር። ምንም ያረኩት ነገር ባይኖርም እንደዚህ ከህዝብ ጋር እንድትዋወቅ ስላረጋችሁኝ እናንተንም እግዚአብሔር ይመስገን። እኛም በጣም እናመሰግናለን። ጥሩ ነገር ሁሉ እናመኝልሻለን። እንግዲህ አርንቀናል አይደል? ለዘመን ችሎቷን ከዚህ በኋላ ብዙ ነገሮች ሰርተሽ ደግሞ ድጋሚ እዚች መድረክ ላይ እንገናኛለን። እግዚአብሔር ለሰውቀን በጣም ነው ማመሰግነው። እሺ እንግዲህ ከሳዶርና እናቷ ጋር የነበረን ቆይታ ቆንጆ ነበር። ሳዶር ጎበዝ ልጅ። ሳዶር ስፔሻሊ እንግዲህ ሶሻል ሚዲያውን በጣም የተቆጣጠረች ልጅና በጣም ብዙ ሰዎች ነው የሚወዷት። በጣም ጥሩ ነበር። እንግዲህ ጥቂት ሳምንታት አልፈዋል ይሄንን ፕሮግራም ከቀረጽና እናቷ ያው እንግዲህ ነፍሰ ጡር ነች። እንግዲህ ከሰሞኑ ሁለተኛ ልጇን ትገላገላለች። መልካም እድል ብለናል። እንግዲህ አሪፍ ዝግጅት ነበር። ነገ አንጋፋው የጥበብ ባለሙያ ሙሉቀን መለሰ ወደ እናንተ የሚደርስበት ነው። እንድታጣጥሙት በማሰብ አሁን ሙሉ ቀንን አጣጥመን ለአንድ ሳምንት ስንቆይ ከዛ ደግሞ የምንወደው አንጋፋ አርቲስት ተሾመ አሰግድ ይመጣልናል በሚቀጥለው ሳምንት። ከዛም እያለን እንግዲህ እንደዚህ የጠፉ አርቲስቶችን ከያሉበት እያፈላለግን ወደ እናንተ እናደርሳለን። የዛሬ ፕሮግራማችን ግን ይመስላል። ነገ ከቀኑ በስምንት ሰዓት ከአንጋፋው የቀድሞ አርቲስት ሙሉ ቀን መለሰ ጋር እንገናኝ። በወዲሁ እንግዲህ ዛሬ እንሰናበት። በዚሁ ደህና ሁኑ። ሰላም ሁኑ።